ጥበብን ዑለማዎች በሁለት ይገልጹታል። አልፈን አልሙልተዚም ወልፈን አልሃበት። ሙልተዚም ማለት ለማህበረሰቡ ጠቃሚ የሆነ የማህበረሰቡን ሞራል እሴት ሊያስጠብቅ የሚችል የስነ ጽሁፍ ስራ ፈን አልሙልተዚም ብሎ ይጠሩታል። የማህበረሰቡን ሞራል የሚያላሽቅ ስነ ምግባሩን የሚያወርድ አይነት የስነ ጥበብ ስራ ደግሞ ፈን አልሃበት ወይም ደግሞ የወደቀ አርት ብለው ይጠሩታል። እነኚህ ወንድሞች በዚህ ስራዎቻቸው የሙስሊሙን ማህበረሰብ ውስጥ ያለን ሀሳብ በጥሩ ብዕር ከሽነው ውጭ ላይ እኛ እንድናየው ሴንስ እንድናደርገው ለማድረግ ነው ይህንን ስራ የሰሩት። በዚህ በእንደዚህ አይነት ስራዎችም የአንድ ማህበረሰብ ስነ ምግባርና እሴት ተጠብቆ ለዘመናት የሚሸጋገረው ማለት ነው። እንሻአላህ ለወደፊትም እንዲህ አይነት ስራዎችን ማበረታታት ከጎናቸው መቆም የሁላችንም ኃላፊነት ነው የሚሆነው። በነቢዩ ዓለይሂ ሰላቱ ወሰላም ዘመን ዋነኛ ገጣሚያቸው የነበረው ማነው? ሙስዓብ ማነው? የአሁኑ ሙስዓብ ነው የሚለው ነው። ሐሳን ኢብኑ ታቢት ረዲየላሁ ዐንሁ ጂሃድ አይወድም ነበር ይባላል። ደም ሲያይ በጣም ይፈራ ነበር እና አንድ ወቅት እንደውም የሴቶች ድንኳን ላይ ጠባቂ አድርጎ ነቢዩ ሰለላሁ ዐለይሂ ወሰለም አስቀምጠውት ነበር። እነሱ ለሆነ ተልእኮ የሚሄዱበት ጊዜ እና ከጠላት ወገን የሆነ አንድ ሰላይ ተላከና እዛ አካባቢ ያለውን ነገር አጣርተና ተብሎ መጥቶ ሊሰልል ሲል ሶፊያ ረዲየላሁ ዐንሃ ነቢዩ ሰለላሁ ዐለይሂ ወሰለም አክስት ነች፣ ይህ ሰው እኛ ጋር ወንዶች እንደሌሉ ካየ እኛን መጥተው ያጠቁናል፣ ሂድና ግደለው ይህንን ሰላይ ትለዋለች። ሐሳን ለው ካነ ነቢዩ ሰለላሁ ዐለይሂ ወሰለም ያዕለሙ አንኒ አፍዐሉ ሃዛ ለማ ወድዐኒ ሁና። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ማድረግ እንደምችል ቢያውቁ ኑሮ እዚህ እንድቀመጥ አያደርጉኝም ነበር። ከዛ ከሱ ወሰደችና ሄዳ እሷ ጥቃት ፈጸመችበትና አሁንም ሄዳ ሂድና ቆርጠ ላክላቸው አለች። አሁንም ይህንን ማድረግ ብችል ኖሮ ረሱል እዚህ ጋር ጠባቂ አድርጉኝ ነበር፣ የእናንተ ጠባቂ አድርጉኝ ነበር አለ። እሷ አሁንም ያን አድርጋ ወረወረችላቸው። እነ ዑመር እና አቡበክር አሉ ማለት ነው ብለው የጠላት ወገን ሸሽተው አመለጡ ማለት ነው። እና ራሳቸውን ራሷን ለማዳን ሴቶቹን ለመታደግ ቻለች ማለት ነው። ሐሳን ግን አንድ የሰላ ሰይፍ ነበር። ያ ሰይፍ ምንድን ነው? ግጥም ነው። ነቢዩ ሰለላሁ ዐለይሂ ወሰለም ማንም ሰው በምላሱ ሲያጠቃ ተነስቶ ምላሽ የሚሰጠው እሱ ነው። በጣም የሚታወቅባት 1400 ዓመታት በላይ ተሻግራኛ ዘንድ የደረሰችዋ በጣም የምትታወቀዋ ግጥሙ ምንድነች? ምንድን ያለ ነቢዩ ሰለላሁ ዐለይሂ ወሰለም ሲያወድስ وأجمل منك ما رأت عيني قط وأحسن منك ما ولدت النساء خلقت مبرأ من كل عيب كأنك قد خلقت كما تشاء. يعني أنت ود عيني على يم يعني أنت كنجو سيد رجال لدتشبه ከነውር ሁሉ የጸዳህ ሆነህ ተወለድክ። እንዲህ ሆኜ ልወለድ ያልክ ትመስላለህ። ያለ ዓይብ ልፈጠር ያልክ ትመስላለህ። ምንም አይነት ዓይብ ወይም ነውር ሳይኖርብህ ተፈጠር ስለሚሎ ነቢዩን ዓለይሂ ሰላቱ ወሰላም ያወደሰ ጀግና ነበር። ሙስዓብ ማነው? ሐሳን ነበር። እነዚህ ወንድሞች እንግዲህ ኢንሻአላህ የሐሳንን ብዕር አላህ ይስጣቸው እላለሁ። በመጨረሻ ከጻፉት ውስጥ አንድ ግጥም ላነብ ተጠይቄያለሁ። እሱ ነው እንዴ
ፕሮግራሙን ጨርሰን እንሻላ። ኪታብ ሁሉ በኖረው ልክ ሲሰፈር ሐሰናው፣ ሁሉ በቆመለት ሲፈበረክ ቃናው፣ ባልሰቡት መለካት ያበቃ ጊዜና፣ በመከራ ዜማ ሲታሰር አመቃው፣ ኡመቱ በሙሉ መገን ነፍሴን በሚል የመከራ አረግ ሲልበሰበስ ቋንቋው፣ ምን ታደርገን ይሆን መድረሻው ጨነቀን ዘግተነዋል ልኩን፣ የእኛ የነፍስ ገጽ አስምርልን መልኩን፣ ብቻ ነው ዱዓችን የዘመን ነባችን፣ በድርሳን ታጅሎ በግራ ቀኝ የዘነበለታ፣ ባልወጠነው መንገድ ባላጠናቀምነው የነፍስ እያሰነድ ህልማችን ሲገታ፣ ምን ታደርገን ይሆን አያምርም ፊደሉ በእኔ ያልወጠነው፣ በአኼራ ሜዳ ላይ ነፍሶ የሚያፋጠን የነበልባል ጠነው። ስለዚህ ሰግተናል ዱንያ ህኮ ዱንያ ህኮ ለሁሉ ናት፣ በእድሜ ልክ ትግበራ ቀለሟ የሚደምቅ አልያ የሚፈዝ ካከራረምህ ነው የኪታብህ ምስል የሚዋብ የሚነፍስ ቅራ ሳትቀጥፍ ከዛሬ በዛው ላይ ነገን ያስተዋለ ኻቲማው ይዋባል የነገ ኪታቡን በሱጁድ ሐረጋት በተቅዋ ፊደላት ዛሬ ላይ ይተባል በኢቅራ ማዕዘን ጀነት ቅጽሩ ላይ መቅደስ ይገነባል የነገ ኪታቡን በገራም አናቅጽ ነፍሱ ላይ ይጽፋል ዛሬ የባከነ ቅያማ ሜዳ ላይ በግራ ትከሻው አዛብን ይቀስፋል። አላህ ይጠብቃል። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።